هلوم جزوم ازي سفرا يجمرال هاگر وداشات سفرا سترامد لكي تابلا يمت جمرو ازيونو مهالا دي ساببام هاگر بلوالوينتوام درتوان كفادرگا زمن لما شاگروا بكبر لما زلقوا سفراو تاريكي مياو سواشارا مالو هاگره تدفرج نس انتو تغفا هلو نا لغزو تاچ اتبالو يا هاگري وزب فيتون ودا سلو دا ترارو چازورو ازيو سفرا تسباسوم باندنت نوم انام گوزوم يتگارلو نا ينس انت تاريكم ازي سفرا يجمرال يملاو تقرزبو چدل يه ايتوبياوان منفس لئلنا بهبرت بغارا يتواجت انكاري مگلچو عدوام ازيو سفرا داگم تاريك يتگارلو غزو چو يصافو بتيزوال بفتنام بحسيتم يه ايتوبياوان مسبا سبعي غارا بيتو عدي سببام كتالاكو عدو عدل تروفاتوش چاقال تاگن يبتم تاكار بارلج عدوان بمزاقب تيسولو داترارو چتنكنك بمنابل تاسكن گزوف بيت نزوية توريزم زرف بالموش ساريام يهو غزوف موزيه ماردي ساببا برغتم عماراچ اغومنيت مدار شوچن دي سفرلات عمتشي سنمه دار يمي فتر سلمون وينا اگرالو عدي سابا غومنيوش متعلو جن لاند مارك تبلو يمي تاي وينم دمو يكتموان عند باريس اندالو عند هاي فلاور يمن ملكت يمي هون بوتا النبرم يعنين ملكت بوتا የማግኘት ሁኔታን ላንዴና ለመጨረሻ ጊዜ ቀርፏል ብዬ አስባለሁ አዲስ አበባን እንግዲህ ከአንድ ቀን ወይ ከሁለት ቀን በላይ መቆየት እንዲችሉ የምናደርግባቸው መንትኖች ተፈጥረዋል እድሎች ተፈጥረዋል ቱሪስቱ እዚህ ሲመጣ ወይ ቱሪስቱም ወይ ጎብኚውም ሲመጣ በትክክለኛ ብዙ ገቢውን እዚው ገንዘቡን ጨርሶ የሚወጣበትን መንገዶች ምንሰራበት ነገሮች ስለሚኖሩ እንግዲህ በጣም ገቢ ያስገኛል እንደ አዲስ አበባም እንደ ሀገርም አይከን የሚባሉ መዳረሻ ቦታዎች ይሆናሉ ብለን እናምናለንና የሚመጡትንም መንገዶች አዲስ አበባ ላይ የሚኖራቸውን ቆይታ ሰፋ ለማድረግ ትልቅ አስተዋጽኦ ያደርጋል ብለን እናምናለን። ምክንያቱም ሰፊ ነው ረዘም ያለ ሰዓት ነው የሚፈልገው ያንን ሁሉ አሳይተን ሌሎችንም ስንጨምር አንድ ቀን ወይ ግማሽ ቀን ከሚባለው ወደ ሁለት ቀን ከፍ የማድረግ ነገር ይኖራል። አልማቀፍነ አጉራይ መድረኩች ለማስተናገድ ተመራጭ ከተማው አዲስ አበባ የስብሰባ ተሳታፊዎችን ተቀብሎ ከመመለስ የዘለለ ጥቅም አታገኝባቸውም ያዷ 00 ኪሎ ሜትር ሙዚየምም እነዚህ የኮንፈረንስ ተሳታፊዎች ጭማሪ ቀናትን በአዲስ አበባ እንዲቆዩ ጉልህ ድርሻ ያለው ሆኖ ተገንብቷል ይላሉ ካስጎብኚ ማህበራት ድርጅቶችና አገልግሎቶች ተቋማት የተውጣጡም የቱሪዝም ባለሙያዎች ለምናቀው አዲስ አበባ የኮንፈረንስ ሲቲ ነች የኮንፈረንስ ከተማ እንደመሆኗ የሚጠበቅባትን ያክል የኮንቬንሽን ሴንተር የላትም ሶ አሁን የአድዋ 00 ኪሎ ሜትር እንዲሁም ደግሞ የአፍሪካን ኮንቬንሽን ሴንተር እነዚህ ሲጨመሩ ከተማዋን በኢንተርናሽናል ስታንዳርድ ደረጃ የኮንፈረንስ ሲቲ የማድረግ አቅሙን ይጨምራል ማለት ነው አሁን በፊት ባለን አዳራሽ ጥራት ሌላ ቦታ ስለሚሄዱ ሌሎች ሀገር ስለሚሄዱ ግን ኢትዮጵያ ውስጥ እንደመጡ የአፍሪካንም ስብሰባንም የጠቅላይ ስብሰባ የዩኤንም አፍሪካ በሚሰበሰብበት ጊዜ የስብሰባ እንትኖችንም ገቢዎችንም እናስገኝበት የተለያየ እንግዲህ በፊልምም ይሁን በተለያየ እንትኖች በሙዚቃም ዝግጅትም ቢሆን ኢትዮጵያ ውስጥ መጥተው ሊያዘጋጁበት የሚችል ትልቅ አዳራሾችን ማዘጋጅተዋል እንግዲህ በጣም ትልቅ ነው ይሄ ነው ከመናገር በላይ እንግዲህ ሲያው ሲመረቅ በደንቡልም ነገር ደግሞ የበለጠና ያዋለን ብዬ ገምታለሁ የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ የቱሪዝም ዘርፍ ምክትል ቢሮ ኃላፊው አቶ ሀፍታይ ገብረ እግዚአብሔር ይህንን ያጠናክራሉ። ለኮንፈረንስ ቱሪዝም ዋነኛ ግብዓቶች የሆኑት የመሰብሰቢያና የመስተንግዶ ስፍራ ጥያቄዎች በዚሁ ግዙፍ ሙዚየም ምላሽ ያገኙበታልን ባይናቸው። ለማይስ ቱሪዝም አንደኛው ትልቁ ግብዓት ቬኑ ነው፣ ቦታ ነው። ቦታ ባንድ ጊዜ የተለያዩ ስብሰባዎችን ዓለም አቀፍ አህጉር አቀፍ ስብሰባዎችን ለማካሄድ የሚደረጉ የቦታ ጥበቶች ችግሮች ነበሩብን። አድዋ አሁን የቆምንበትን አድዋ 00 ኪሎ ሜትር ሙዚየም ይሄንን ችግራችን ይፈታል። ሆቴሎች መጥተዋል፣ ኢቨንት ኦርጋናይዘሮች መጥተዋል፣ የቱሪስት አስጎብኚ ማህበራት መጥተዋል። ይሄንን ሲያዩ ዓለም አቀፍ አህጉር አቀፍ ስብሰባዎችንና ኮንፈረንሶችን ለማዘጋጀትም ትልቅ እድል እንደሆነ ለማየት ይችላል። እናም ታሪክ ማሻገሪያ የሀገር ከፍታን ማሳያም የጥቁር ህዝቦች የነጻነት ፈናወጊ ዋድዋ እሴቶቹን ለትውልድ የማሻገር ውጥን ባለው የአድዋ 00 ኪሎ ሜትር ሙዚየም በአስጎብኚዎች በጎብኚዎችና በቱሪዝም ዘርፍ አንቀሳቃሾች ዘንድ የጉብኝት ዝርዝር ውስጥ እንዲካተት እየተሰራ ስለመሆኑ አቶ አፍታይ ነግረውናል።